መልካም በዓል ይሁንላችሁ። ማርሴል ቴሌቪዥን እንኳን አንተ እግዚአብሔር የሰራሃቸው ሰማይና ምድር በኔ አይምሮ አይለኩም። እንኳን አንተ የፈጠርካቸው ሰማይና ምድር በኔ አይምሮ አይለኩም። አንተማ ትልቅ ሰማዬ የዘራ አንተማ ምድር ረታችሁ ሰማ አንተማ ሲገረኝ ሚውካለ አምላኬ በገዶ ምን አወራው አለካነ
መልካም በዓል ይሁንላችሁ። ማርሴል ቴሌቪዥን ¡Suscríbete!
Cheru gezachin
ሰንበት አይሆንም አይሰምርም ያለው ተራማን ነው ወዴታ ነው ነገቻለሁ ቃሉን በንጉስካት ሽራለሁ ይሆንልኛል ይሳካልኛል ቁም ነገር አድርጎት የኔን ጉዳይ ክብሮን ሁሉ ትተወዷል ከላይ ሀገሜን አውቃለሁ በሱ ያለኝን የሆንኩት ህፃን ተወልዶልናል ወንድ ልጅም ተሰጥቶናል አለቅነትም በጫንቃው ላይ ይሆናል ስሙም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጣራል ብሎ ነብዩ ኢሳይያስ በትንቢቱ የተናገረው የትንቢት ቃሉ ስጋ ከለበሰ ነው 2000 አመታት አልፈውታል አሁን ህፃኑ በግርግም የለም በልባችን ውስጥ አለና ፈቃዱን እንኑርለት እንላቸዋለን የሰው ሞቱ ከልደቱ ይጀምራል እንደሚባለው አይደለም የጌታ ልደት እርሱ የሰው ልጅ ሆኖ እኛ የእግዚአብሔር ልጆች እንድንሆን ማድረጉ እርሱ ርቀው ለነበሩት ለአህዛብ የዘላለም አባት ለመሆን መምጣቱ ከምንኖርበት ከተጨማለቀው ዓለም ወደ ምንንቦትለት ዘላለማዊ ህይወት ሊያመጣን በእኛው ስጋ ዘመዳችን ሊሆን የዳዊት ልጅ ሆኖ የእግዚአብሔር ምስጢራዊ ፍቅር በአባቱ እቅድ ውስጥ በሰው እቅፍ ውስጥ ሆኖ ለመተረክ በሕግ በነቢያትና በመዝሙራት አስቀድመው የነበሩትን ንግርት ተግባራዊ ሊያደርግ ፊተኛው አዳም በር ከፍቶ ያስገባውን ሞት ኋለኛ አዳም በመሆን ሞትን አስወጥቶ ህይወትን ለማስገባት መለኮት ሆኖ በሴት አብራክ አለፈ የሰው ልጅ በእግዚአብሔር ልጅነት ብቁ እንዲሆን በሰው ንቃተ ህሊና ንቁ ሆነ በድጋሚ እንኳን አደረሳችሁ ይህ በአዲስ ኪዳን ካህናት ቤተክርስቲያንና በማርሲል ቲቪ ተዘጋጅቶ የቀረበላችሁ ልዩ የገና ፕሮግራማችን ነው አብራችሁን ቆዩ ይሄንን ልዩ ዝግጅታችንን እንዲህ ባማረና በደመቀ ቀልተን አምረን ተውበን በዚህ አዳራሽ ውስጥ እየታደማችሁ ላላችሁ የአዲስ ኪዳን ካህናት ቤተክርስቲያን አባላትና መላው ቅዱሳን እንደዚሁም ደግሞ በማርሲል ቴሌቪዥን በቀጥታ ለምትከታተሉን በዩቲዩብ በመላው ዓለም ላይ ሆናችሁ ይህንን ዝግጅታችንን ለምትከታተሉን ሁሉ የ2011 የጌታ ልደት መታሰቢያ በዓልን እንዲህ ባለ ባማረ መልኩ ጀምረናል እንግዲህ ቀጣዩ ፕሮግራማችን የሚሆነው ከኳየሮቻችን ጋር የሚሆን አምልኮ ይሆናል ስለ አምልኮ ስናወራ ዛሬ ትልቅ ስጦታ እንደተቀበለ የሚያምን ሰው አለ ስለዚህ ከኳየሮቻችን ጋር በጣም ውድ ስጦታ እንደተቀበለ ሰው ሆነን አብረናቸው እናመልካለን ኳየሮቻችንን ወደ መድረክ እንጋብዛለን የምስራች ማጥቶ መልካም በዓል ይሁንላችሁ ማርሴል ቴሌቪዥን
መዝሙር ታዜማላችሁ ኪ
Thank you.
ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል አለቅነት በጫንቃው ላይ እንቅ መካር ዘላለማዊ ኤልሻዳይ አልፋ ኦሜጋ እባቡ እርሱ ተወጋ አመሰግንሃል ባርካለን አባታችን ናመሰግናለን አምላካችን ብዙ ምስጋና ይገባሃል ብዙ ክብር ይገባሃል የማያቋርጥ ልልታ የማያቋርጥ ጩኸት ላንተ ይሁን ሃሌሉያ አመሰግናለን ባርክሃለሁ ይባርክሃለሁ በልሳኑ ቻቹ ጌታን ባርኩ ሃሌሉያ ማደሪያዎች እንደምን የተወደዱ ስግደት ይግረብ ይግባሃል ለታችን ሃሌሉያ
ስግደት ይቅረበለ ኦ ስግደት ይቅረበለ ስግደት ይቅረበለ መትቻለ በፊት ላመልክህ አስቀድሜ ከእግርህ እሰግዳለሁ
Yes, it is.